አርተር መሪውን እንደ ብረት ጨብጦ ፊት ለፊት የዲን ኮንቮይን በታጣቂዎች ታጅቦኝ ይመጣል። ስቲቭ አውቶቡስ ይዞ መንገዱን ብሎክም ሲያደርገው አርተር የቆሻሻ መኪናውን እንደ ናዳ ለቀቀው። መኪናዎቹ ተጋጅተውም እንደ ወረቀት ሲጨማለቁ የጥይት ሩምታው አካባቢውንም ሞላው። አርተር ከጭሱ መሃል ሽጉጡን አቀባብሎም ወጣ። ዲን ደም በደም ሆኖ ከመኪናው እየተሳበም ሲወጣ አርተርና ስቲቭ አናቱ ላይም ቆሞ መሳሪያቸውንም ደቀሩበት። ይህ በእንዲህ እንዳለ ታሪካችን ወደ ኋላ ተመልሶ የሁላ ጉድ ከመፈጠሩ ከጥቂት ቀናት በፊትም ነገሩ እንዲህ ነበር። ኮሎምቢያ ውስጥ በሚገኝ አንድ እጅግ ዘመናዊ ቪላ አንድ ዓለም አቀፍ የወንጀል ቡድን መሪ በቅንጦትም ይኖራል። ቤቱ በታጠቁ ዘበኞች እንደ ፌዴራል ፖሊስ ጣቢያ ጥብቅ ጥበቃም ይደረግለታል። ይህ ሰውዬ ጠዋት መዋኘት ልማዱ ነበር። በዋና መሃል ግን ውድ ሰዓቱ ባህር ውስጥም ሰመጠች። ሊያወጣትም ወደ ውስጥም ሲጠልቅ ድንገት አንዲት ጥቁር እጅ ጉሮሮን ይዛ ወደ ጥልቁ ዘፈቀችው። ሰውየው ነፍሱን ለማዳን ቢታገልም ያ ሚስጥራዊ እጅ ግን አልለቀቀውም። ከጥቂት ደቂቃዎች በኋላም አስክሬኑ ወደ ላይም ሲንሳፈፍ ገዳዩ አስክሬኑን እንደ ባለሙያ ዋናተኛም እያዋኘ አስመሰለው። ዘበኞቹንም ለማዘናጋት አስክሬኑን እያስዋኘም ወደ ታችኛው ክፍልም ወረደ። የዋና ልብሱን ሲያወልቅ ያ ግዙፍ ጡንቻውም ይታያል። አርተር የድርጅቱ ቁጥር 1 ገዳይም ነው። አንድም ቀን ተሳስቶም አያውቅም። ጥይትና ዱካ አይተውም። በላይኛው ፎቅ ላይ ዘበኞቹ በድንጋጤ ሲጮሁ፣ አርተር ግን በሼፍ ልብስ ተቀይሮ በማዕከላቸውም ሾልኮም ወጣ። ወደ መኪናውም ሮጦ እቃዎቹንም ካሸገ በኋላ ወደ አንድ ድልድይም አመራ። ድልድዩ ላይም ቆሞ መርከቧ እስክትመጣ ሰዓቱንም አሰላ። ልክ መርከቧ ስትደርስ ዘሎም ተሳፈረ። የመርከቧን ሞተር ኃይል ተጠቅሞ ሳይደክምም ዋኘ። ስራውን በ24 ሰዓት አጠናቆ ወደ ደሴቱም ተመለሰ። ለዘበኛውም የውጭ ሀገር ወይን ቦነስም ሰጥቶት በጀልባ ወደ ሚስጥራዊ ቤቱን ነጎደ። አርተርም አንድን ሰው ከመግደሉ በፊት 1 ወር ሙሉ ጥናትም ያደርጋል። ይሄ የሜክሲኮ ባለሀብት መንገድ ዘጋችሁ ብሎ ሰዎችን የሚያስደበድብ አሮጋንትም ነበር። አርተር ዜናውን እያየ ቁርሱንም ይበላል። ቱጃሩ በድንገት ሰመጠም ይላል ዜናው። አርተር በስራው ረክቶ ክፍያውን ለመቀበል ወደ አሜሪካ ስታይል ምግብ ቤትም አመራ። አርተር ክፍያውን የሚቀበለው ከጥንት ጓደኛው ከሃሪ ነው። ሃሪ በዊልቸር ቢሆንም እንደ ሸገር ሎተሪ ጠንካራ ነው። ሃሪ ልጁን ስቲቭን እያሰበ ፊቱ በሐዘን ሲጨልምም ይታያል። ስቲቭ በዕዳ የተዘፈቀ ሰነፍ ነበር። አርተር የጓደኛውን ጭንቀት አይቶ ስቲቭን ሊያግዞም ወሰነ። አርተር ክፍያውን ተቀብሎ ባር ውስጥም ከአንዲት ቆንጆ ሴት ጋርም ሲዝናና ማመሸ። ካደረም በኋላ ካሽ ከፍሏትም ወጣ። ወደ ቤት ሲመለስ ኮምፒውተሩ ላይ የመጣው አዲስ መመሪያም እጅግም ማስደነገጠው። ኢላማው ሃሪ ራሱ ነው። አርተር በድንጋጤ ድርጅቱን ቢጠይቅም ድርጅቱ ግን ሃሪ መጥፋት እንዳለበትም በቁርጥ ነገረው። አርተር ከዲን ጋርም በሚስጥርም ተገናኘ። ዲን ሃሪ ድርጅቱን ከድቶ $20 ሚሊዮን በግል አካውንቱ አስገብቷል ብሎ ማስረጃም አሳየው። አርተር 48 ሰዓት ብቻ ነው የተሰጠው። ሃሪን ደውሎ አምለጥ ብሎ መመሪያም ቢሰጡም ሃሪ በህንፃው በር በሚስጥር ሾልኮ ወጥቶ ፓርኪንግ ውስጥ አርተርን አገኘው። ሃሪ እውነቱንም አመነ። ድርጅቱን እንደከዳም ለጓደኛውም ነገረው። የብር ሽጉጡንም አውጥቶ ለአርተር እንዲገለውም ሰጠው። አርተር አይኑ እያለቀሰ ጓደኛውንም በገዛ ሽጉጡ በረሸነው። ከቀብር በኋላም አርተር ስቲቭንም አገኘው። ስቲቭ አባቱ ማን እንደገደለው አያውቅም፣ ግን በቀል ጠምቶትም ነበር። ስቲቭ አባቱን እንደሚጠላው ቢያስብም አርተር ግን በጣም ይወድ ነበርም አለው። ስቲቭ አባቱን ለገደለው ሰው እየተሳደበ ሲፎክርም አርተር ግን በዝምታም ይሰማዋል። ከዚህ በኋላም ስቲቭ መኪና ውስጥም ተቀምጦ ሳለ አንድ የመኪና ሌባ መጥቶ ሽጉጥም ደቀነበት። ስቲቭ በአባቱ ሞት ተናዶም ስለነበር ሌባውን ክፉኛም ደበደበው። ሊገድለው ሲል አርተር ደርሶ አስቆመው። ሌባውን ካወራ ትሞታለህም ብሎ ማስፈራርቶም አባረረው። ስቲቭ ከዚህ በኋላ የአርተር ደቀ መዝሙር ለመሆንም ወሰነ። አርተር ስቲቭን መጀመሪያም ታጋሽ እንዲሆንም ማሰለጠነው። ውሻ እያሳደገ እንዲሰራም አደረገው። መካኒክ ማለት ችግር ፈቺ ነው አለው። ስቲቭ ስለ ራሱ የሚያውቅ ቢመስለውም አርተር ግን የልደት ቀኑንና የወንጀል ታሪኩን ጭምር ዘረገፈበት። ስቲቭ በአርተር እውቀትም እጅግም ተገረመ። ከዚህ በኋላም ስቲቭ ከባድ የተኩስ ስልጠናም ወሰደ። መጀመሪያ ዛፍ ላይ፣ በኋላም ኮንክሪት ሰባበረ። ግድያውን እንደ ኢንሹራንስ አደጋ ማስመሰል እንዲችልም የሕክምና እውቀትም ተማረ። አርተር ስቲቭን ይዞ ወደ አንድ የጦር መሳሪያ ነጋዴም ቤትም ሄደ። አርተር ነጋዴውን በገመድ አንቆ ገደለውና ፖርኖግራፊ ከፍቶ በወሲብ ብዛት እንደሞተም አስመሰለው። ስቲቭ የመጀመሪያውን ኦፕሬሽን ለመጀመርም ተዘጋጀ። ኢላማው ካፌ ውስጥ የሚገኘውን ግዙፍ ገዳይ ነበር። አርተር በመድኃኒት ግደለው ብሎ 6 ጠብታም የሚገድል ፈሳሽም ሰጥቶትን ነበር። ያንን ምሽት ስቲቭ ባር ውስጥ ወፍራሙን ሰውዬ ሲያዝናናውም አመሸ። ሰውየውም ልክ ሲወጣ የወጣበትን አጋጣሚ ተጠቅሞ ስቲቭ ጊዜውን ጠብቆ መድኃኒቱን ወይኑ ውስጥም ጨመሩ። ነገር ግን ስቲቭ አሁንም በአባቱ በቀል ስለነደደ በንዴት መግደል አላረካውም።
በገዛ እጁ ነፍሱን ሊያወጣውም ወሰነ። ስቲቭ ሰውየውን ወደ ቤቱ እንዲጋብዘውም አደረገ። ወደ ቤቱ እንደገቡ ሰውየው የስቲቭን ሰሚዝ ቁልፍ አንድ ባንድ መፍታትም ጀመረ። ሰውየው ምን አስቦ ነው ባካችሁ? ስቲቭ ምንም እንዳልተፈጠረ ሆኖ የሰውየውን ቀበቶን ፈታለት። ሰውየው በደስታ ፈገግ ብሎ ዞር ሲል ስቲቭ በድንገት ቀበቶን አውልቆ በሰውየው አንገት ላይ አጠለቆና በኃይልም አነቀ። ነገር ግን ነገሩ ስቲቭ እንደጠበቀው ቀላልም አልነበረም። ሰውየው በአካል ከስቲቭ በሁለት እጥፍ ይበልጣል። ስለዚህ ወፍራሙ ሰውየው ወደኋላ ተመልክቶ ስቲቭን ከነልብሱ አንስቶ መሬት ላይ በኃይል አጋጨው። ነገሩም ተቀየረ። ቅልጥ ያለ ጸብም ጀመሩ። ስቲቭ ወንበር አንስቶ ፊቱ ላይም ሲሰባብረውም ሰውየው ምንም አልመሰሉ። ስቲቭን አንስቶ ግድግዳ ላይ አላተሙ። ከዚያ ወደ ወጥ ቤትም እየጎተተ እንደ እንቁራሪትም ይወረውረው ጀመር። ድሮስ ከዚህ የሚያክል ሰውዬ ጋር ስቲቭ በጭንቅ መሃል አንድ ስክሪው ድራይቨር አግኝቶ ሆዱ ላይ ቢሰካውም ሰውየው ጥቃቱ አላቆሙም። ስቲቭ ለረጅም ጊዜ ታግሎ በመጨረሻም ሰውየው መሬት ላይ ሲጥለው በንዴት ደረቱን ደጋግሞ በስለትም ወጋው። ስቲቭ ደም በደም ሆኖ ተደባድቦና ተጎሳቁሎ ወደ አርተር ቤትም ተመለሰ። አርተር ስቲቭ ነገሩን ስላበላሸውና ንግግሩን ስላልሰማና ስራውንም ስላቆሸሸ በዝምታም ተቆጣው። ካመመ ትማራለህ በሚል አስተያየትም ዝም ብሎትም ተመለከተው። እንደ ልማዱ ስራ ሲጠናቀቅ አርተር ስቲቭን ይዞ ባርም ሄደ። እዚያም አርተር ያቺን ቆንጆ ሴት እንደገና ማገኛት። ስቲቭም አንዲት ዳሌዋ ሰፊ የሆነች ሴት አይን ውስጥም ገባች። ከደስታ በኋላ አርተር ኤርፖርት ሄዶ ክፍያውንም ተቀበለ። በዚህ መሃል ዲን ደውሎ ለምን ሌላ ሰውን ማሰለጠንክ ብሎም ጠየቀው። አርተር ግን የእኔ ስምምነት ከሃሪ ጋር እንጂ ከድርጅቱ ጋርም አይደለም አለው። ዲን የቤት ዶሮ የምትበላ እባብ እንዳታሳድግም ብሎ ስቲቭንም አስጠነቀቀው። ዲዮም ተለያዩ። አርተር ኤርፖርት ውስጥ ስቲቭን እየጠበቀ ሳለ በጭራሽ ሊያየው የማይጠብቀውን ሰውንም ተመለከተ። ሰባስቲያን፣ ይህ ሰውዬ ሃሪ ድርጅቱን አሳልፎ ሰጥቷል በተባለበት በዚያ የደቡብ አፍሪካ ኦፕሬሽን ላይ ሞቷል ተብሎ የተነገረለት ገዳይም ነበር። አርተርም በጥላቻ አይን እያየው በዝምታ ተከተለውና አውቶቢስ ውስጥም አብሮትም ገባ። አርተር ምንም ሻሽቆጠቆጥ ለመሆኑ እንዴት በህይወት ተረፍክም ብሎ ማፋጠጠው። ለመጨረሻ ጊዜ ሳይ ግንባር ላይ በጥይት ተመተ ነበር በሚል ጥያቄ ማፋጠጠው። ሰባስቲያንም ያለምንም ሀፍረት እውነቱንም ዘረገፈለት። ዲን ራሱ ነው $20 ሚሊዮን ከፍሎት የቀሩትን 4 ገዳዮች እንዲረሽናቸው ያደረገው። ከዚያም ሰባስቲያን እንደሞተ ተመስሎ እንዲሰወርም አደረገ። ከዚህ በኋላም የዲን ሸፍጥም ግልጽ ሆነለት። ድርጅቱን የከዳው ዲን ራሱ ሲሆን ሃሪ ይሄን ስለደረሰበት ብቻ ዲን ሃሪን ለማጥፋት አርተርን እንደ መሳሪያ እንደተጠቀመበትም ገለጸለት። ከዚህ በኋላም ሰባስቲያን አርተር በደንብ ተበልታል በሚል ስላቅም ሲያበሳቸው ድንገት ቢላዋ አውጥቶ አርተር ላይም ዘለለበት። ሁለቱም ፕሮፌሽናል ገዳዮች ስለሆኑ አውቶቢስ ውስጥም እጅግ ቅልጥ ያለ አስፈሪ ድብድብም ጀመሩ። ሰባስቲያን አርተርን ከጀርባው አንቆ ሊገዝለው ሲል አርተር የእሳት ማጥፊያ ፒን አውጥቶ የሰባስቲያንን ፊትም በሳው። አርተር ወዲያውኑ አልገደለውም፣ ይልቁንም ከመንገዱ ላይ ወረወረው። በዚያው ቅጽበት አንድ መኪና በከፍተኛ ፍጥነት መጥቶ ሰባስቲያንን ገጨውና የዲን ምስክር የነበረውን ገዳይ ታሪክ እዚያው አበቃለት። አርተር አሁን ዋናው ጠላቱ ዲን መሆኑንም አውቋል። ለስቲቭም ደወለለት። ነገር ግን ስቲቭ በዲን ገዳዮች ተከቦም ነበር። አርተር ሶፋው ስር ሽጉጥም እንዳለ በምልክትም አስረዳው። ስቲቭም ሽጉጡን አውጥቶ 3ቱንም ገዳዮችም ረሽኑም አመለጠ። ሁለቱ ተገናኝተው ዕቃቸውንም ማሸገም ጀመሩ። በዚህ መሃል ግን ስቲቭ በአርተር ዕቃዎች ውስጥ የአባቱን የብር ሽጉጥም አገኘው። አባቱን የገደለው አርተር መሆኑን አሁን በአይኑም አረጋገጠ። በመንገድ ላይ የሚሄዱ እያለ ስቲቭ አርተር የገደልካቸው ሰዎች ትዝ ይልሃል እያለ የሚጠይቀው ጀመር። አርተርም አይኑ በእንባ እየራሰ በወቅቱ ምንም አይሰማኝም፣ በኋላ ግን ያመኛልም አለው። አርተር ይሄን የሰራው ለስራ እንጂ ለግል ጥቅም እንዳልሆነም በፊቱም ላይም ይነበባል። ስቲቭ ግን ምንም ቢሆን የሞተ ሰው ሞቷል በሚል ቀዝቃዛ ምላሽም ዝምታንም መረጠ። አርተርና ስቲቭ ዲን የት እንዳለ ለማወቅ የዲን ቀኝ እጅ ወደ ሆነው ወደ ፊንች ቤትም በፓርላማም ገቡ። ስቲቭ ገና እንደገባ ምንም ሳይናገር የፊንች ነገር በጥይት በሳው። ፊንች በህመም ሲጮ፣ ስቲቭ ግን ፊቱ ላይ ምንም ርህራሄ አይታይም። አርተር የፊንችን ትንሽ ልጅ እየጎተተ አምጥቶ ስጋ መፍጫ ማሽን አጠገብ አቆማል። ፊንች ልጁን እያየ በፍርሃት ቢንቀጠቀጥም ሚስጥሩን ግን አልተነፈሰም። አርተር የልጅቷን እጅ ወደ ማሽኑ ሲያስጠጋና ደም ሲረጭ ፊንች መቋቋም አቅቶት የዲንን መደበቂያም ዘረገፈው። በእርግጥ አርተር ልጅቷንም አልጎዳትም። ልጅቷ በጨርቅ ተሸፍና ነበር፣ ደሙም የላም ስጋ ነበር። አርተር አሁንም በልቡ ሰው መሆኑንም በዝምታውም አሳየ።
ይህ በእንዲህ እንዳለ አርተር ለዲንም ደወለለት። ዲን የሃሪ ዋጋ ስንት እንደሆነም ጠየቀው። አርተር ግን ዝም ብሎም ስልኩንም ያዳምጣል። ዲን $50 ሚሊዮን አውጥቻለሁ፣ አንተን እንድትተው ደግሞ $10 ሚሊዮን እሰጣለሁ ብሎ ድርድር ቢጀምርም አርተር ግን ምላሹን የሰጠው ስልኩን በመዝጋትም ነበር። ዲን አርተርን ለማስገደል ዓለም አቀፍ ጨረታን ቢያወጣም አርተር ግን ዲን ካለበት ምሽግ እንዲወጣ የሚያደርግ ወጥመድም አዘጋጀ። ታሪካችን መጀመሪያ ላይ ወዳየነውም አርተር በቪዲዮ ካሜራ ዲን ከህንፃው መውጣቱንም አረጋገጠ። ስቲቭ አውቶቢስ ጠልፎ መንገዱንም ሲዘጋ አርተር ያንን ግዙፍ የቆሻሻ መኪናም ጋዝም መረገጠው። የዲን ቪኤት ኮንቮይ እንደ ወረቀት ተጨማልቆ ሲበተን ጥይቱ እንደ በረዶም ይዘንብም ጀመረ። አርተር ጥቂት ታጣቂዎችንም ረሽኖ የቆሻሻ መኪናውን ወደ ዲንም መኪናም ይዞም አመራ። የዲን መኪና እንደ ቆርቆሮ ተጨፍልቆ ስትገለበጥም ዲን ደም በደም ሆኖ እየተሳበም ወጣ። አርተርና ስቲቭ በዝምታም አጠገቡም ቆሙ። የዲን አይኖችም ማረኝም ይላሉ። የአርተርና የስቲቭ ሽጉጥ ግን ምላሻቸውም የማይቻልም ነበር። ጥይቱን አርከፈከፉበትና ሬሳውንም ጥለውትም በዝምታም ሄዱ። ይህ በእንዲህ እንዳለ ዲንን ከረሸኑት በኋላም አርተርና ስቲቭም አብረው ጉዞም ጀመሩ። መኪና ውስጥ ያለው ዝምታ ግን እንደ ኑሮ ውድነትም ይከብዳል። አርተር መሪውን እንደጨበጠ አይኑን ከአስፋልቱ ላይም አይንቅም። ስቲቭ ግን በረጅሙ እየተነፈሰ ወደ ኋላም ዘና ለማለትም ይሞክራል። አርተር ስቲቭን በጎንዮሽ ሲመለከተው ስቲቭ እጁን ወደ ኋላ ሰዶ ውሃ ሊያነሳ ሲል የአባቱን የብር ሽጉጥም ከወገቡ ላይ መታጠቁንም ተመለከተ። አርተር ሽጉጡን ቢያየውም ምንም ስሜቱንም አልገለጸም። ስቲቭ ስለ አባቱና ስለ ድሮ ጊዜ ማውራትን ቢጀምርም አርተር ግን ዝም ብሎ ያዳምጧል። ስቲቭ የገደልከው የምታውቀው ሰው አለ ብሎ ሲጠይቀው አርተር አይኑ በሐዘን እየራሰ መሪውን አጥብቆ ያዘው። አርተር በወቅቱ ምንም አይሰማኝም፣ በኋላ ግን ያመኛል ሲል ስቲቭ ግን ሽጉጡን እያሻሸ ምንም ቢሆን የሞተ ሰው ሞቷል፣ ጉዳዩም አብቅቷል በሚል ቀዝቃዛ አስተያየትም መለሰለት። አርተር ለዚህ ንግግር ምንም ምላሽም አልሰጠውም። በዝምታው ውስጥ ግን ሁለቱንም ነገሩን እንደደረሰበትም ያስታውቅበት ነበር። ሁለቱም ስም ቀይረው ለመጥፋትም ተስማምተው አንድ የጋዝ ማደያ ላይም ቆሙ። አርተር መኪና ውስጥ በዝምታም ተቀምጦ ሳለ ስቲቭ ነዳጅ ለመቅዳትም ወረደ። ስቲቭ ነዳጅ እየቀዳ ሳለ በድብቅ የመርጫውን አፍ አውጥቶ ጋዙ መሬት ላይ እንዲፈስም አደረገው። ስቲቭ ወደ ውስጥም ገብቶ ተመልሶ ሲመጣ አርተር አሁንም በዝምታ መሪው ላይም ተደፍቶ ይታያል። ስቲቭ ስለሆነው ነገር ሁሉ ይቅርታ አለው። ይህ ይቅርታ ግን ለአባቱ ግድያ እንጂ ለፍንዳታውም አልነበረም። አርተር ግን እኔ ግድ የለኝም በሚል ቀዝቃዛ ቃል ሸኘው። ስቲቭ ወጥቶ ዞር እንዳለ ያንን የአባቱ የብር ሽጉጥ አውጥቶ ወደ መኪናውም ተኮሰ። ማደያው በሙሉ እንደ እሳተ ገሞራም ወደ ሰማይም ተተኮሰ። ስቲቭ አባቴን የገደለውን አጠፋው ብሎ ፈገግ እያለ ሬሳውን እንኳን ሳይመለከትም ሄደ። ስቲቭ አርተርን አጥፍቻለሁ በሚል ሙሉ እምነት ወደ አርተር ቤትም ገባ። የአርተርን ተወዳጅ የሙዚቃ ማጫወቻ ከፍቶ በቤቱ ውስጥ ያለውን ድባብ በዝምታም እየቃኘ ወደ ጋራዡም አመራ። የአርተርን የቅንጦት መኪና በር ከፍቶ ገባና ወንበሩ ላይም ተመቻቸ። መኪናዋን ለማስነሳት ሲዘጋጅ ግን ከጎኑ ባለው የመንገደኛ ወንበር ላይ አንዲት ወረቀትም አየ። ወረቀቷን አንስቶ አይኑን ሲያሳረፍባትም በአርተር እጅ የተጻፈውን ይህን እያነበብክ ከሆነ ሞቻለሁ የሚለውን መልእክትም ተመለከተ። ስቲቭም መልእክቱን ካነበበ በኋላ አርተር እስከ መጨረሻዋ ደቂቃ ድረስ ሊያሸብረው መሞከሩ አስገርሞትም ፈገግም ገና ፈገግ ከማለቱ መኪናዋን ሳይነዳት መኪናዋ በፍንዳታ አየር ላይም ተበተነች። ቤት ውስጥ ያለው ሙዚቃም ሲያበቃ አንድ ሽቦ ተሳበና ቤቱን በአንድ ጊዜ አፈንድቶም አወደመው። ነገር ግን የነዳጅ ማደያው ካሜራም ሲታይ አርተር መኪናው ከመፈንዳቱ ጥቂት ሰከንዶች በፊት በሌላኛው በር ሾልኮ ሲወጣም ይታያል። መካኒኩ አሁንም ድረስ እንዳለ እያሳየን ታሪካችንም ያበቃል።